ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ክፍለ ጊዜ ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የመጽሐፍ ቅዱስ ጥናት ክፍለ ጊዜ ሲሆን ባለፉት ተከታታይ ሳምንታት ከመጽሐፍ ቅዱሳችን የመጀመሪያ መጽሐፍ ኦሪት ዘፍጥረት በመባል ከሚታወቀው የመጽሐፍ ቅዱስ ክፍላችን ስናጠና ነበረ። ይህ የዚህ ጥናት አምስተኛ ትምህርት ነው። ይህ ጥናት በኦሪት ዘፍጥረት ምዕራፍ 9 እንደዚሁም ምዕራፍ 10 ላይ የሚያተኩር ይሆናል። በእነዚህ ምዕራፎች ውስጥ እግዚአብሔር የሚያስተምረንን ከማየታችን በፊት ጸሎት እናደርጋለን። እግዚአብሔር አባታችን ሆይ እናመሰግናለን። አንተ በመልካምነት ተጠብቀህ እንደገና ደግሞ እድሜን ጨምረህ ለዚህ ለጥናት ክፍለ ጊዜያችን ስላበቃህን ተመስገን። አሁንም ቃልህን በምንሰማ በምናጠና በምናነብበት ጊዜ አንተ በቅዱስ መንፈስህ የልቦናችንን አይኖች እንድታበራልን፣ ጌታ ሆይ የልቦናችንን ጆሮዎች እንድትከፍትልን፣ እንደዚሁም ደግሞ ፈቃድን አስተውለን የምንፈጽም እንድንሆን እንድትረዳን እንጸልያለን። ስለሰማህን ተመስገን። ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ስም አሜን። በዚህ ጥናት አራተኛ ክፍል ባለፈው ሳምንት በነበረን ቆይታ ስለ ጥፋት ውሃ አጥንተን ነበር። ምናልባት ያንን ለማየት እድል ያላገኛችሁ ወደኋላ ሄዳችሁ በትንቢት ቃል የወንጌል አገልግሎት የዩቲዩብ እና የፌስቡክ ገጽ ላይ እንድታዩት እናደፋፍራችኋለን። ምክንያቱም ይህ ቀጣይ ክፍል በመቀጠል የምንመለከታቸውም ደግሞ ምዕራፎች ከዛ ታሪክ የቀጠሉ ይሆናሉ። የውሃ ጥፋቱ ካለቀ በኋላ ስለተከሰተው ነገር ነው እንግዲህ በዚህ ጥናታችን ለመዳሰስ የምንሞክረው። የውሃ ጥፋት ሰዎች እግዚአብሔርን እንዲከተሉና እንዲያገለግሉ ሁለተኛ እድል ሰጥቷቸው እንደተቋጨ አይተን ነበረ። ነገር ግን በጣም የሚገርመው ወዲያው ሌሎች ጉዳዮች ሲከሰቱ እናያለን። ለምሳሌ ስካር፣ ወላጆችን አለማክበር፣ ክብርና ስልጣንን መፈለግና እነዚህን የመሳሰሉት በተጨማሪ በእግዚአብሔር ላይ ያለ ግልጽ አመፅ ነጸብራቆች ናቸው ልንል እንችላለን። በተለየ መንገድ የምንመለከተው የኖህ ዘሮችን ይሆናል። የኖህ ሶስት ልጆች ከዛ በኋላ ለእግዚአብሔር ለሰው ልጅ የሰጠውን አዲስ እድል ተጠቅመው የሰብአዊ ዘር ሁሉ መገኛ ምንጮች እንደሆኑ እንመለከታለን። በተለይ ደግሞ ከኖህ ልጆች ደግሞ አንደኛው በሱም ደግሞ አንዱ ልጅ ላይ ስለደረሰው እርግማን እንመለከታለን። እንደዚሁም የሕዝቦች ታሪክ ከዛ ጋር እንዴት እንደተቆራኘም እናያለን። ቀጥለን ስለ ባቤል ግንብ እናያለን። በተለይ ደግሞ ይህ የባቤል ግንብ ከአመፅ ጋር ስለነበረው ትስስር እናያለን። በምዕራፍ 11 ላይ ይህን እናገኛለን። እግዚአብሔርም ደግሞ እንዴት እንደወረደና በመጨረሻ መበታተን እንዴት እንደተከሰተ በማየት ጥናታችንን እንቋጫለን። እንግዲህ በዚህ አስተዋጽኦ መሰረት ጥናታችን ቅደም ተከተሉን ይይዛል። በመጀመሪያ የምንመለከተው እንግዲያው የከነአንን እርግማን ይሆናል። በዘፍጥረት ምዕራፍ 9 ቁጥር 25 ላይ እንዲህ አለ ይላል፣ ከነአን የተረገመ ይሁን ለወንድሞቹም የባሪያ ባሪያ ይሁን ይላል። ይህን እርግማን የተናገረው ኖህ ነው። ኖህ ደግሞ ወደዚህ እርግማን የመራው ነገር ምንድን ነው ካልን ስካር ነበረ። ስካር በእርግጥም ራስን መሳትን ያስከትላል። ለዚህ ነው መጽሐፍ ቅዱሳችን በመጽሐፈ ምሳሌ ላይ ስለ ስካር አስከፊነት ጠቢቡ ይናገራል። በማያሻማ ቋንቋ ነው የሚናገረው። በምሳሌ ምዕራፍ 23 ከቁጥር 31 ጀምረን የምናነብበት ጊዜ እንደዚህ የእግዚአብሔር ቃል ይመክረናል። መጽሐፈ ምሳሌ ምዕራፍ 23 ከቁጥር 31 ጀምሮ አነበዋለሁኝ። ስለዚህ ምንም እንኳን መልኩ በጣም ቀይ ሆኖ በብርጭቆ ውስጥ ቢያንጸባርቅ፣ ሲጠጡትም ሰተት ብሎ ቢገባ የወይን ጠጅ አያስጎምጅህ። በመጨረሻ እንደ እባብ ይነድፍሃል፣ እንደ እፉኝት መርዙን ይረጭብሃል። ዓይንህ ብዥ ብዥ ስለሚልብህ አዳዲስ ነገሮችን የምታይ ይመስላል። በትክክልም ማሰብም ሆነ መናገር አትችልም። በባህር ውስጥ ያለህና ማዕበል ከሚያንገላታት መርከብ ምሰሶ ላይ የተወዳጀህ ይመስልሃል። እንዲሁም ተደብድብ ያለው ነገር ግን አልተጎዳውም፣ ተመትቻለሁ ህመሙ ግን አልተሰማኝም። መቼ ነው የምነቃው? ሌላ ተጨማሪ መጠጥ የምጠጣው መቼ ይሆን ትላለህ ይላል። እንግዲህ ምን ያህል ስካር አስከፊ እንደሆነ
የሚናገርበት ክፍል ነው። ኖህ በድንኳን ውስጥ ከሰከረ በኋላ የገጠመው ተመሳሳይ ነው። ራሱን ሳተ፣ በእርቃኑ ተዘርሮ ነበረ። ታዲያ ከኖህ ሶስት ልጆች መካከል ከሴም፣ ካም እና ያፌት፣ ካም ማዕከል ላይ ያለው አባቱን ተመልክቶ እንዳሾፈበት ይህም አባቱን በዚህም ድርጊቱ አባቱን እንዳዋረደና አምስተኛውን ሕግ እንደተላለፈ ማየት እንችላለን። እንዲሁም ጭራሽ ከራሱም አልፎ አባቱን ካለመርዳቱም አልፎ ወጥቶ ጭራሽ የአባቱን ገመና የሐሜት ክፍል አድርጎት ለሌሎችም ሲናገር እናያለን። ምናልባትም ልጁ ከነአን ከእርሱ ጋር የነበረ ሊሆን እንደሚችል ከዚህ መገመት እንችላለን። ምክንያቱም እርግማኑ በካም ላይ ብቻ ሳይሆን ነገር ግን በከነአን በልጁ ላይ እንደነበር የተጠቀሰው ለዚህ ፍንጭ ሰጪ ሆኖ እናገኘዋለን። በዘፍጥረት ምዕራፍ 9 ላይ ሄደን በምንመለከትበት ጊዜ ቁጥር 22 ላይ ይህንን እናገኛለን። ምንድን ነው የሚለው? የከነአን አባት የሆነውን ካም አባቱ ኖህ ራቁቱን እንደሆነ ባየ ጊዜ ወደ ውጭ ወጥቶ ለሁለቱ ወንድሞቹ ነገራቸው ይላል። እንግዲህ ምንም እንኳን ሌላም ልጅ ቢኖረው ካም በዚህ ቦታ የተጠራው ግን የከነአን አባት ተብሎ ነው። ይህም እንግዲህ አስቀድመን እንዳልነው ፍንጭ ሆኖ የሚያሳየን ሁለቱ አባትና ልጅ በዚህ በኖህ ላይ ያደረጉትን ተገቢ ያልሆነ ድርጊት እንደሆነ እንመለከታለን። የሚገርመው ታዲያ የኖህ ራቁትነት ልክ እንደ አዳም እንደነበር ማየት እንችላለን። ምክንያቱም እግዚአብሔር አዳምና ሔዋን መብላት ያልተገባቸውን ነገር በልተው ክብራቸውን አጥተው እርቃናቸውን ራሳቸውን ባገኙት ጊዜ እግዚአብሔር ራሱ ነበር ሄዶ እርቃናቸውን የሸፈንላቸው። ምክንያቱም እነሱ ለእርቃናቸው መሸፈኛ የሰሩት ግልድም ከቅጠል የተሰራ በእርግጥም እርቃንን በዘለቄታ ሊሸፍን የማይችል ነበረ። እግዚአብሔር ግን ጠቃሚና ዘላቂ የሆነ መፍትሄ ይዞላቸው እንደመጣ በታሪኩ ላይ እንመለከታለን። ታዲያ ይህንን የእግዚአብሔርን ድርጊት ሲፈጽሙ የምንመለከታቸው ሴምና ያፌት ናቸው። እነዚህ ሁለቱ የኖህ ልጆች እርቃኑን ሸፈኑት። እንዲያውም የአባታቸውን እርቃን ለማየት እንኳን ባለመፍቀድ መሸፈኛቸውን ከጀርባቸው አድርገው የኋሊት እየሄዱ ለአባታቸው ትልቅ ክብር እንደሰጡት በዚህ ቦታ እናነባለን። የከነአን እርግማን የእርሱን የልጅ ልጆች ክፉ ልማዶች የኮነነ ነበረ። የሴም ዘርም የሰዎች ሁሉ አዳኝ የሚመጣበት እንደሚሆን በዚሁ በእርግማኑ ላይ ሄደን በምናነብበት ጊዜ ተነግሮ እናገኛለን። ኖህ ስካሩ አልፎለት ሲነቃ ይላል ቁጥር 24 ላይ ምዕራፍ 9 ዘፍጥረት፣ ትንሹ ልጁ ያደረገበትን አወቀ፣ እንዲህም አለ፣ ከነአን የተረገመ ይሁን፣ ለወንድሞቹ የአገልጋዮች አገልጋይ ይሁን። እንደገናም እንዲህ አለ፣ የሴም አምላክ እግዚአብሔር የተመሰገነ ይሁን፣ ከነአንንም የሴም አገልጋይ ይሁን። እግዚአብሔር የያፌትን ምድር ያስፋ፣ የያፌት ዘሮች ከሴም ዘሮች ጋር አብረው ይኑሩ፣ ከነአን የያፌት አገልጋይ ይሁን አለ ይላል። እንግዲህ በዚህ ቦታ እንደምንመለከተው ይህ እርግማን የመጣበት ምክንያት ካም የአባቱን ነውር በማጋለጥ አባቱን ባለማክበር ያንን እርቃንን የመግለጥን የጠላትን የዲያብሎስን ስራ ሲሰራ እንደሆነ እንመለከታለን። እንግዲህ የከነአንን እርግማን ማብራሪያ ስንመለከት ብዙ ጊዜ አንድ የተሳሳተ አስተሳሰብ አለ። ይህ ዘፍጥረት 9:25 በመጠቀስ በማይገባ ሁኔታ ለአፍሪካውያንና ለዘራቸው ባርነት ሃይማኖታዊ ግዴታቸው እንደሆነ ማብራሪያ ተደርጎት ሲሰጥ የቆየበትን ሁኔታ እናያለን። ነገር ግን ይህ ማብራሪያ ከሁለት ምክንያቶች የተነሳ አይሰራም። የመጀመሪያው እርግማኑ የካም ሳይሆን የልጁ የከነአን መሆኑን ልብ ይለዋል። እንግዲህ በዚህ ቦታ ላይ የምንመለከተው ካም ለካም ብቻ አይደለም እርግማኑ የተሰጠው፣ ነገር ግን ከካምም ልጆች በአንዱ ላይ በከነአን ላይ ነው ይሄ እርግማን የመጣው። እርግጥ ነው ካም ሌላም ልጅ ነበረው፣ ኩሽ ነበረው። ነገር ግን የአፍሪካውያን አባት የካም የመጀመሪያ ልጅ ኩሽ በዚህ እርግማን ውስጥ ሲካተት አናየው፣ አልተካተተም፣ የለም። ሁለተኛው ደግሞ በዘፍጥረት 9:25 ላይ አፍሪካውያንና ዘራቸውን የማይመለከትበት ምክንያት ለከነአን በተነገረው ውስጥ ሊጎላ የተፈለገው ሐሳብ
በሂደት በቅርብ የታሪክ ፍጻሜ ውስጥ በከነአናውያን እና በእስራኤላውያን መካከል የሚኖረውን ግጭትና ልዩነትን የተመለከተ ሀሳብ ነው እንጂ ከዛ ያለፈ እንዳልሆነ እዚህ ላይ እንመለከታለን። ስለዚህ ከነዚህ ከሁለት ምክንያቶች የተነሳ ይህንን ክፍል ለኩሽ መስጠት ተገቢ እንዳልሆነ ልናስተውል ይገባል። ከዚሁ ከከነአን እርግማን ላይ ግን አንድ ወሳኝ ነገር አይተን እንድናልፍ እፈልጋለሁ። ይኸው ምንድን ነው? እኛስ ዛሬ ምን እንማራለን? ይሄ ታሪክ ብቻ ሆኖብን ሊያልፍ አይገባም። በእርግጥ ከነዚህ ወንድማማቾች ለአባታቸው ከሰጡት ምላሽ፣ ለእርቃኑ ከሰጡት ምላሽ ዛሬስ ቢሆን ውድ ወገኖቼ፣ ሌሎች ወገኖቻችን፣ ወንድሞቻችን፣ እህቶቻችን እንደዚህ በኃጢአት ተጨማልቀው ወድቀው እርቃናቸውን የሞራል የስብዕና መሸፈኛቸው ከነሱ ተገፎ ስንመለከት እኛስ ምንድን ነው የምናደርገው? መዘባበቻ ነው የምናደርጋቸው? በእነሱ ነው የምናፌዘው የምናላግጠው? የሐሜታችን ትኩስ ዜና ነው የምናደርጋቸው? ወይስ እኛም እንደነዚህ እንደተመሰገኑት ሁለት ልጆች የሌሎችን እርቃን ለመሸፈን የሌሎችን ውድቀት አይተን እነሱን ከዛ ውድቀት የሚወጡበትን መንገድ ለመፈለግ የምንጥር ነን? በተለይ እግዚአብሔር ቤተሰብ ውስጥ ስንኖር ሳለ የወንድሞቻችንን የእህቶቻችንን ኃጢአት የሐሜታችን ትኩስ ዜና አድርገን በየቦታው የምናሰራጭ የዜና አውታሮች ልንሆን አይገባም። የእግዚአብሔር ቃል የሚመክረን ይልቁንም ከዚህ በተቃራኒ እነዚህ ሁለት የኖህ ልጆች እንዳደረጉት እኔና እናንተም በማድረግ ወንድሞቻችንን ከውድቀታቸው የሚነሱበትን የእግዚአብሔርን ጸጋ እንድናቀብላቸው በዚያም ደግሞ እንድናለብሳቸው እንድናነቃቸው ነው። እንደዚህ ይላል በገላትያ ምዕራፍ 6 ቁጥር 1፣ ወንድሞች ሆይ ሰው ተሳስቶ አንዳች ጥፋት አድርጎ ቢገኝ መንፈሳውያን የሆናችሁት እናንተ እንዲህ አይነቱን ሰው በገርነት አቅኑት። ነገር ግን አንተም በዚህ አይነት ፈተና እንዳትወድቅ ተጠንቀቅ። ከእናንተ እያንዳንዱ የሌላውን ከባድ ሸክም ይሸከም፣ በዚህ አይነት የክርስቶስን ሕግ ትፈጽማላችሁ ይላል። ስለዚህ የተጠራ ነው። በእርግጥ ከኛ የሳተ ቢኖር እንዲህ አይነቱን ሰው በገርነት እንድናነቃው ነው። ልክ እነዚህ የኖህ ልጆች ያንን ጨርቅ ወስደው የአባታቸውን እርቃን እንደሸፈኑ እኔና እናንተም ደግሞ የወንድሞቻችንን እርቃን በክርስቶስ ጸጋ ለመሸፈን በዛም ጸጋ ደግሞ እነሱ ልባቸው ተነክቶ በፍቅሩ በዘላለማዊ ፍቅሩ ወደ እግዚአብሔር ተስበው ከተያዙበት ከወደቁበት ከተጠመዱበት የኃጢአት ወጥመድ እንዲወጡ ልንረዳቸው እንደሚገባ ይህ መልእክት ያስተምረናል። ስለዚህ ወገኖቼ እኛስ ከየትኛው ወገን ነን? እኛስ እንደ ካምነን የሌሎችን ውድቀት አይተን በዛ የምንደሰት የምናሾፍ፣ እንደውም እነሱን ጠልፈን ለመጣል የምንሰራ፣ ወይስ እንደ ሴምና እንደ ያፌት የእግዚአብሔርን ጸጋ የጌታችንን የኢየሱስ ክርስቶስን ቸርነትና መልካምነት ለእነዚህ በኃጢአት ለወደቁ ሰዎች በፍቅር በመንገር በገርነት የምናቀናቸው ነን? ራሳችንን ልንጠይቅ የሚገባ ጥያቄ ነው። እንግዲህ ጥናታችንን ስንቀጥል ይህን እርግማን ተከትሎ የመጣው ነገር ምንድን ነው ያለን እንደሆነ የኖህ ልጆች የሰብአዊ ዘር ትውልድ መገኛ ወይም ደግሞ የመጀመሪያ ሶስት የዘሩ ግንድ እንደሆኑ እንመለከታለን። የኖህ ልጆች የሴም፣ የካም፣ የያፌት ዘሮች የሚከተሉት ናቸው ይልና የዘር ሐረጋቸውን ይዘረዝርልናል። የያፌት ዘሮች፣ የካም ዘሮች እንደዚሁም ደግሞ የሴም ዘሮች እያለ ሙሉ ምዕራፉ ዘፍጥረት ምዕራፍ 10 የሚያትትልን ይህንን ይሆናል። እንግዲህ እዚህ ጋር የሚገርሙ ጥቂት ነጥቦችን እናንሳ። በዚህ ክፍል ላይ ሄደን ስንመለከት ሳለ በዘፍጥረት ውስጥ 70 የሚሆኑ የኖህ ጎሳዎች ተዘርዝረዋል። በዚህ በዘፍጥረት ምዕራፍ 10 ላይ ያለውን የትውልድ ሐረግ ስንመለከት በስም የተጠቀሱ ሰባዎች አሉ። እያንዳንዱ ነገድ በተለያየ ቦታ እንደሰፈረም ተገልጿል። እነዚህ በምድር ላይ 70 የተለያዩ የዓለምን ሕዝቦች እንደመሰረቱ እናያለን። ሁሉም የኃጢአትን ምንነት እንዲሁም ኖህ የነገራቸውን የእግዚአብሔርን የማዳን እቅድ ያውቁ ነበር። አዳም ይህንን ታሪክ ለላሜህ፣ ላሜህ ደግሞ ለልጁ ለኖህ ነግሮታል። እንግዲህ የኖህ አባት አዳም ከመሞቱ በፊት በአካል ለማየት የቻለ ሰው ነበረ።
ስለዚህ ከአዳም ከመጀመሪያው ሰብአዊ ፍጡር የመጀመሪያ መረጃ ፈርስት ሃንድ የምንለው የመጀመሪያው ከአፉ ከራሱ ከነበረው የሰማ ነው። ስለዚህ ኖህ ይህንም በተመለከተ እንግዲህ ከአዳም ከሰማው ከአባቱ ከላሜህ የተማረ እንደነበር ማየት እንችላለን። እንግዲህ በዚህ ክፍል ላይ የምንመለከተው ትልቅ ነጥብ ቢኖር ጥቂት ሰዎች ብቻ ለእግዚአብሔር ታማኝ ሆነው የቆዩ መሆናቸውን ነው። ለምን አብዛኞቹ በዛ ውስጥ አንመለከታቸውምና። እዚሁ ላይ ደግሞ አያይዘን ልናነሳ የምንችለው አንድ ነጥብ አለ። ይኸውም ምንድን ነው ያለን እንደሆነ ለምንድን ነው ይሄ ሁሉ የዘር ሐረግ መጻፍ ያስፈለገው? አንዳንዴ ስማቸውን እንኳን በቅጡ ለማንበብ የሚያስቸግር ብዙ ስሞች እዚህ ውስጥ አሉ። ጥቂት ሐሳቦችን እዚህ ላይ ልናሰምር ያስፈልገናል። በመጀመሪያ ደረጃ ይሄ የሚያሳየን ነገር ምንድን ነው ካልን እነዚህ ሰዎች አፈ ታሪኮች እንዳልሆኑ ነው። ከዕለታት አንድ ቀን የነበሩ ተብለው የሚተረክላቸው የተረት ተረት ገጸ ባህሪያት አይደሉም። ነገር ግን በታሪክ ውስጥ አሻራ ያላቸው አንዱ ሌላውን እየወለደ በትክክል በተፈጸመ ታሪክ ውስጥ ታሪካቸው የተቀመጠ ሰዎች እንደሆኑ እንድናስተውል ያደርገናል። ብዙ ጊዜ ሰዎች ዘፍጥረት መጽሐፍን ሲያነቡ አንዳንድ የተረት ተረት መጽሐፎችን ከማንበብ ለይተው አያዩትም። ይህ ግን ስህተት ነው። በተለይም ደግሞ ስነ ጽሑፋዊ መዋቅሩን፣ ይዘቱን፣ ቅርጹን ስንመለከት ሳለ የተረት ተረት መጽሐፍ እንዳልሆኑ ይልቁንም እንደዚህ አይነት ዝርዝር የዘር ሐረግ የሚጻፈው በትክክለኛ ለትክክለኛ ታሪክ ለተፈጸመ ለሆነ ለእውነተኛ ታሪክ እንደሆነ እናስተውላለን ማለት ነው። ስለዚህ እነዚህም ታሪኮች ከዛ አንጻር የመጡ ናቸው። ሌላው ደግሞ የሁሉ ፈጣሪ እግዚአብሔር እንደሆነ እንድናስብ ያደርገናል። ዛሬ ብዙዎች ዘራቸውን ከየት እንደመጡ ለማወቅ ብዙ ይጥራሉ። በዘመኑ ቴክኖሎጂ ተጠቅመው ደግሞ ከየት ነው የመጣሁት የሚል የዲኤንኤ ሙከራም ምርመራም ያደርጋሉ። ሰው ለምንድን ነው እንደዚህ መነሻውን የሚፈልገው ብለን ልንጠይቅ እንችል ይሆናል። አዎ፣ ምክንያቱም ሁላችን ከእግዚአብሔር የመጣነንና ያ መነሻችንን የመፈለግ ስሜት በውስጣችን መቀመጡ ወደ ራሱ ወደ እግዚአብሔር ወደ መጀመሪያው ፈጣሪያችን ወደ ምንጫችን እንድንመለስ የሚጠራን የሚጋብዘን እንደሆነም እዚህ ጋር ልብ ልንል ያስፈልጋል። ስለዚህ እንግዲህ እነዚህ ሁሉ እግዚአብሔር የሁሉ ባለቤት እንደሆነ የታሪክ ባለቤት እንደሆነ የተጻፈው ነገር ደግሞ አፈ ታሪክ ሳይሆን እውነተኛ ታሪክ እንደሆነ እነዚህን የዘር ሐረግ ትንታኔ የተሰጠባቸውን ክፍሎች ስናነብ ልብ ልንላቸው ይገባል። እንግዲህ ከዚህ በመቀጠል የምንመለከተው ምዕራፍ ግን ወደ ሌላ ቦታ ነው የሚወስደን። ይኸውም እግዚአብሔር እንግዲህ አመፅ እንዴት እየተበራከተ እንደሄደ የሚያሳየን ክፍል ይሆናል። በዚሁ በዘፍጥረት ምዕራፍ 11 ቁጥር 4 ላይ ሄደን በምናነብበት ጊዜ እንዲህም አሉ ይላል፣ አንድ ከተማን መስርት፣ በዚያም ጫፍ እስከ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ እንዳንበታተን ስማችንን እናስጠራ ይላሉ። የባቤል ስብሰባ በእግዚአብሔር ላይ የተከፈተ ግልጽ አመፅ ነበር ልንል እንችላለን። ምክንያቱም እስቲ ልብ ብለን እንመልከት እነዚህ ሰዎች ባደረጉትና እግዚአብሔር በሰራው መካከል የነበረው ንጽጽር። እግዚአብሔር አምላክ ከእንግዲህ የጥፋት ውሃ ከቶ አይመጣም ብሎ ቀስትን በደመና ላይ አድርጎ ቀስተ ደመና ሰጥቶ ቃል ገብቶላቸው ነበር። በዘፍጥረት ምዕራፍ 9 ቁጥር 15 ለዘላለም ነዋሪና ታላቅ ስም ደግሞ ያለው እግዚአብሔር ብቻ እንደሆነ የእግዚአብሔር ቃል አሁንም ይናገራል። እንደዚሁም ደግሞ ጌታችን ራሱ ሲናገር ዘራችሁ በምድር ላይ ይብዛ ይንሰራፋ ብሎ በዘፍጥረት ምዕራፍ 9 ቁጥር 7 ላይ ከውሃ ጥፋት በኋላ የሰጣቸው በረከት ይሄ ነበር። በአንጻሩ ግን በባቤል ወይም በባቢሎን የሆነው እንመልከት፣ የዚህ ቀጥታ ተቃራኒ። ከእንግዲህ የውሃ ጥፋት ከቶ አይመጣም ሲል፣ እነሱ ግን ከሁለተኛ የውሃ ጥፋት ማማው ያድነናል ብለው ሲያስቡ እንመለከታለን። የእግዚአብሔር ስም ብቻ ዘላለማዊና ታላቅ ስም ሲሆን፣ እነሱ ግን ለስማቸው መጠሪያ እንዲሆን ይህንን ነገር ሲሰሩ እናያለን። እንደዚሁም እግዚአብሔር ዘራችሁ ይብዛ ተበተኑና ምድር ሙሏት ሲል፣ እነሱ ግን መበተን አንፈልግም ብለው ሲሰበሰቡ እናያለን። እንግዲህ ባቢሎን በሰይጣን ፍልስፍና አነሳሽነት እግዚአብሔርን ለመተካት የሚሞክር እንቅስቃሴን ይወክላል የምንለው ከዚህ የተነሳ ነው። በዘፍጥረት ምዕራፍ 11 ላይ የምናገኘው ይህ ባቤልና የባቢሎን ምስረታ በመጽሐፍ ቅዱሳችን በተደጋጋሚ
በሌሎች ስፍራዎች ላይ በተለይ በእግዚአብሔር ላይ የማመፅን አካሄድ ግልጽ አድርጎ የሚያሳይ ምሳሌ ሆኖ ተጠቅሶ እናገኘዋለን። በኢሳይያስ ምዕራፍ 14 ቁጥር 14 በራእይ ምዕራፍ 18 ቁጥር 2 ላይ ባቢሎን ከምን ጋር ተያይዟል ካለን በእግዚአብሔር ላይ ግልጽ የሆነ አመፅን በማድረግ ድርጊት ከዛ ጋር ተያይዞ እናገኘዋለን። ስለዚህ ዛሬ ራሳችንን ልንጠይቅ የሚገባን ነገር ቢኖር እኔስ እየገነባሁት ያለሁት እንደዚህ ያለ በእግዚአብሔር ሐሳብ ላይ የሚነሳሳ እግዚአብሔር ካለኝ በተቃራኒ የማደርግበት ራሴን በራሴ ከፍ ለማድረግ የምሻበት የምወጥነው ነገር አለኝ ወይ ብለን ራሳችንን ልንጠይቅ ይገባል። እግዚአብሔር እኔ ለአንተ ስም እሰጥሃለሁ ሲል እኛ ግን ያንን ሳይሆን የራሴን ስም ራሴ ነኝ ከፍ የማደርገው እንል ይሆን? ከእግዚአብሔር ውጭ ነገሮችን ለማድረግ የመሰለንን፣ ያየነውን፣ የወደድነውን ያንን ለመያዝ ያለምንም ከልካይ የምንሮጥ እንሆን ይሆን? እስቲ ራሳችንን ፈትሽ። አዎ ሁልጊዜ በአመፅ በእግዚአብሔር ላይ መነሳት የመጨረሻ ውጤቱ ጥፋት እንደሆነ ቀጥለን ታሪኩን ስናነብ እናገኛለን። እንግዲህ በዘፍጥረት ምዕራፍ 11 ቁጥር 5 ላይ አንድ የሚገርም ቃል አለ። ከዚህ በኋላ ይላል እግዚአብሔር ሰዎቹ ይሰሯቸው የነበሩትን ከተማና ግንብ ለማየት ወረደ ይላል። ወረደ እግዚአብሔር ሰዎች ወደ እርሱ እስኪደርሱ ድረስ አልጠበቅም። በእርግጥ ይህ የሚቻል ነገርም ደግሞ አልነበረም። ነገር ግን በዚህ ቃል ላይ እንደምንመለከተው እግዚአብሔር ወረደ ይላል። አመፁ ከመክረሩ በፊት እግዚአብሔር ወረደ። ሰዎች እንደገና ራሳቸውን ከማጥፋታቸው በፊት እግዚአብሔር ጠበቃቸው። ይሄ በእውነት በባቤል ግንብ ላይ እግዚአብሔር የወሰደው እርምጃ የሚያሳየው ምን ያህል እርሱ የደህንነት የፍቅር በማጥፋት ሳይሆን በማዳን የሚደሰት አምላክ እንደሆነ ነው። ምክንያቱም ለእንደዚህ አይነት እኩይ ዓላማ ራሳቸውን ለሰጡ ሰዎች ሁሉን ነገር ቢተውላቸው ኖሮ ይህ እነሱ የጀመሩት የጥፋት ጎዳና እነሱን ብቻ ሳይሆን ከእነሱ ጋር ያሉትን ሌሎችን ሁሉ የሚያጠፋ በሆነ ነበር። ልክ እንደዚሁ እግዚአብሔር የተወሰነው ዘመን በደረሰ ጊዜ ወረደ። ይህ በባቤል ግንብ ላይ እግዚአብሔር ዝቅ ብሎ መጥቶ ያደረገው ሥራ በኋላ በልጁ በክርስቶስ ኢየሱስ መለኮት የዘመኑ ፍጻሜ በደረሰ ጊዜ ከሴት በመወለድ ከሕግ በታች በመሆን ለእኛ የሠራልንን ሥራ የሚያሳይ ነው። ከጥፋት ነፃ ሊያወጣን እና የዘላለም ሕይወት ሊሰጠን በእርግጥም ጌታችን ኢየሱስ ክርስቶስ ወረደ። እኛ በራሳችን ወደ እግዚአብሔር ስለማንደርስ እርሱ በጸጋው ወደ እኛ የሚወርድ አምላክ ነው። ስሙ ይመስገን። በእውነት ይህ ወረደ የሚለው ቃል ምን ያህል እግዚአብሔር እኛን ዝቅ ብሎ ለመፈለግ፣ ለመታደግ፣ እንደዚሁም ደግሞ ካለንበት አዘቅት አውጥቶ ወዳሰበልን ከፍታ ለማውጣት የሚሻ አምላክ መሆኑን በግልጽ የሚያሳይ ነው። እንግዲህ የጥናት ወደ ፍጻሜ ሲመጣ ምዕራፉን ስንመለከት ስለ መበታተን እናያለን። እግዚአብሔር ቋንቋቸው እንደበላለቀው በዘፍጥረት ምዕራፍ 11 ቁጥር 9 እግዚአብሔርም በዚያ የመላውን ዓለም ቋንቋ ስለደባለቀ የከተማይቱ ስም ባቤል ተባለ ይላል። ከዚያም እግዚአብሔር ሰዎቹ በምድር ላይ በተናቸው። እነዚህን ሰዎች በምድር ላይ በተናቸው። የሰው ልጆች ወደ እግዚአብሔር ዙፋን የሚደርስ በር ለመገንባት ቢጥሩም ያ ስፍራ የግራ መጋባት መግቢያ ነው የሆነባቸው። ባቤል የሚለው ቃል በአካዳውያን ቋንቋ የእግዚአብሔር በር ተብሎ ሲተረጎም፣ በዕብራይስጡ ግን ግራ መጋባትን ይወክላል። የሚገርም ነው። አንዳንድ ሰዎች ያ የተሻለ የመለኮት መንገድ ነው ብለው የሚያስቡት ነገር በእርግጥም በእግዚአብሔር ዓይን ሲታይና በሚዛኑ ሲመዘን ግን ከግራ መጋባት ያለፈ አይደለም። ሰዎች ከኖ መርከብ ሲወጡ ምድርን የሞሏት ዘንድ ታዘው ነበር። ነገር ግን ከዚህ በተጻራሪው ለመታዘዝ ፈቃደኛ ባለመሆን እንዳንበተን ብለው ነበር ይህን ሐውልት የሚሰሩት። ከባቤል በኋላ ግን ይህን ለማድረግ ሲገደዱ እናያለን። ምክንያቱም እግዚአብሔር ቋንቋቸው እንደበላለቀ ወደው ሳይሆን ሳይፈልጉ ወደ ተለያዩ የምድሪቱ አቅጣጫ ሲበተኑ እናያለን። ይህ ከጭካኔያቸውና ከኩራታቸው የተነሳ ቢሆንም ከዚህ ግን ብዙ ቁም ነገሮችን አልቀሰሙም። አብዛኞቹ እግዚአብሔርን በመቃወም ጣዖታትን በማምለክ በአመፅ መንገዳቸው ቀጠሉ። ነገር ግን አንድ ቅሬታ በታማኝነት እግዚአብሔርን ማምለክ እንደቀጠለ የዘፍጥረት ምዕራፍ 11 የመጨረሻዎቹ ቁጥሮች ይነግሩናል። እግዚአብሔር አሁንም ታማኝ ቅሬታዎችም እንዳሉት ያሳየናል።
በዘፍጥረት ምዕራፍ 11 ቁጥር 27 ላይ የአብርሃም የናሆርና የሐራን አባት የነበረው የታራ ዘሮች የሚከተሉት ናቸው ብሎ የና አብርሃምን ዘር ግንድ ያሳየናል። በዛ ሁሉ ነገር በጨለመበት የሰዎች አመጽ እጅግ በገነነበት ጊዜ አሁንም እግዚአብሔር እርሱን የሚከተሉ እውነተኛ ቅሬታዎች ነበሩት። በዘመናት መካከል እግዚአብሔር የእርሱን መንገድ የሚከተሉ ቅሬታዎች ነበሩት። ያለ ምስክር የቀረበት ጊዜ አልነበረም። ስለዚህ ይህ ዛሬም ቢሆን የተለያዩ ክፉ ነገሮች እጅግ በበዙበት ዘመን ስንኖር እግዚአብሔር ቅሬታዎች እንዳሉት የሚያሳየን ነው። በእውነት በዚህ በመበተን ውስጥ ደግሞ እግዚአብሔር የሰራው ስራ የበለጠ ቆም ብለን የእግዚአብሔርን ድንቅ አሰራር እንድናይና እንድናደንቅ የሚያደርገንም ጭምር ነው። እንግዲህ በመጨረሻ ጥናታችን ወደ ፍጻሜ ስናመጣ ለዓለሙ ሲል የግንቡን ገንቢዎች ዓላማ በማፍረስና የግድድሮቻቸውን ማስታወሻ በመናድ ንግግራቸውን በመቀላቀል ለአመፃቸው ዓላማ ገደብ አበጀለት። እግዚአብሔር ለሰዎች በቂ የንስሐ ዕድልን በመስጠት አመፃቸውን ቢታገስም በቅዱስና ጻድቅ ሕጉ ላይ የሚነሳውን ጥቃት ግን ይቀጣል። ከጊዜ ወደ ጊዜ የልዕልናን በትር የያዘው የማይታይ ክንድ የፍርድ መዛባትን ለመቃወም ይዘረጋል። የዚህ ሕዋ ፈጣሪ የማያልቅ ጥበብ፣ ፍቅር፣ እንዲሁም እውነት ባለቤት እንዲሁም የሰማይና የምድር ታላቅ መሪ መሆኑን እና ይህንን ኃይሉን ሊገዳደር የሚችል አንዳች እንደሌለ ያለምንም እንከን የሚተነትን ማረጋገጫን ሰጥቶናል። እግዚአብሔር እሱ ንጉሥ ነው፣ እሱ አዳኝ ነው፣ እሱ ታላቅ ነው። የሰው አመፅ ምንም ያህል ከፍ ብሎ ቢገነባም እግዚአብሔር ግን ከላይ ያያል፣ ይወርዳል፣ ፍርድንም ይሰጣል። በእሱም የታመኑትን ንጹሐን ይታደጋል። በእርሱ ላይ እምነታቸውን ያደረጉትንም እንዴት እንደሚያስመልጥ እግዚአብሔር ያውቃል። ስሙ የተመሰገነ ይሁን። ከእሱ ጋር እንድንሆን ዘመናችን ሁሉ አካሄዳችንን ከእሱ ጋር በማድረግ የሚያልቅ እንዲሆንልን እግዚአብሔር በጸጋው ይርዳን። አሜን።